ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን በምን ዙሪያ ነው? በሚስሊዲንግስ ሜታ ዳታ ይባላል። ይህ እኛ ምንድነው ምንለው የሪዩዝ ታናሽ ወንድ አንድ አይነት ናቸው እንደዛው ሰዱት። እና ምንድነው ወደ ሜታ ዳታ ስመጣ ምንድነው ይህ ሜታ ዳታ ምንለው? ሜታ ዳታ ማለት ዳታ ነው ገና ወደ ኢንፎርሜሽን ያልተቀየረ ወይም የግሩፕ ኦፍ ዳታ እንለዋለን። ዝም ብሎ የዳታ ስብስብ ማለት ነው። እነዚህ የዳታ ስብስቦች ሲበዙ ከመጠን በላይ ሲሆኑ ምን ያመጣል? ሚስሊዲንግ ሜታ ዳታ። ምን አለ መሰላችሁ ማር ሲበዛ ይመራል ይባላል አይደል? ዳታዎቹ ምንድናቸው ካላችሁ ታይትል ሊሆን ይችላል፣ ዲስክሪፕሽን ሊሆን ይችላል፣ ኦር ታግ ሊሆን ይችላል፣ እንዲሁ አልፎ አልፎ ደግሞ ታምኔል ሊሆን ይችላል። እንዴት ነው የሚሆነው? እያንዳንዱ እያብራራሁላችሁ ወዳለሁ። በተለይ ገና ሞኔታይዝ ላልሆናችሁ ሰዎች በጣም ይጠቅማችኋል። ተከታተሉ እስከ መጨረሻው ማለት ነው። እና ሞኔታይዝ ያልሆናችሁ ሰዎች ችግራችሁ ከአሁን ሰዓት ጀምራችሁ እየቀረፋችሁ ትሄዳላችሁ ማለት ነው። ምንድን ነው መፍትሄው? እንዴት ይፈጠራል የሚል እያንዳንዱ እያየን እንሄዳለን። ከዚህ ጋር ዩቱብ ምንድን ነው ያስቀመጠው? ሚስሊዲንግ፣ እነዚህ ሚስሊዲንግ ሜታ ዳታ ምንላቸው አሳሳች ነገሮች ልንጠቀም ይችላለን። ለምሳሌ ዝም ብለን እኛ ምንጠቀማለን ዲስክሪፕሽን ማለት ነው። የሌለ ያለ ነገር እንወስዳለን ከሰው ከራሳችን ማይመሳሰል ነገር ማለት ነው። አንድ ሚስሊዲንግ ማለት ምንድን ነው? ከሰራነው ታይትል ጋር አይሄድም። እያንዳንዱ እያብራራሁላችሁ እሄዳለሁ። እዚህ ጋር ምንድን ነው ያስቀመጠው? አጠር አድርገን ስናየው ከቪዲዮ ጋር ምንም ግንኙነት የለው ዲስክሪፕሽን አስቀምጣለን። ከቪዲዮ ጋር ምንም ግንኙነት የለው ምንድን ነው? ታግ እናስገባለን። ከቪዲዮ ጋር ምንም ግንኙነት የለው ታምኔል እናስገባለን። በሌላ ደግሞ ምንድን ነው ከመጠን በላይ ምንጠቀማለን ታጎች ወይም ዲስክሪፕሽን እንጠቀማለን ማለት ነው። አንብቲ ማንበብ ትችላላችሁ። ምንም ግንኙነት የሌላቸው ሚስሊዲንግ ዳታ ሜታ ዳታ ምንላቸው ማለት ነው። ለምሳሌ ዩት ከአንድ ዩቱብ የወሰድኩት ነው። ከአንድ ዩቱብ ምንድን ነው ዲስክሪፕሽን ይሁላ ጽፏል፣ ይሁላ ጽፏል። ሰበር ዜና ነው የሚለው ዜና ነው አርዕስቱ። እና ይቅርታ አድርጉልኝ እዚህ ጋር ያለው ዩቱብ የሌለ ቲክቶክ የሌለ ምናምን የሌለ ብርቱካን ጥቅም ይላል ምናምን ምን አገናኘው? አካቹ እንደነዚህ ጋር አጻፉ። ይሄ ምንድነው ከመጠን በላይ ነው፣ ከመጠን በላይ። ይሄ ዲስክሪፕሽን ምን አርጉ ነው ሁላ የገባው? ይሁላ ሃሽታግ ይሁላ ምን ያደርጋል? አንድ ከመጠን በላይ ነው። ሁለተኛ ዩት ሚስሊዲንግ ቢባል እንደዚህ ነው። ስለ ሰበር ዜና ስለ ዜና ያወራ ይሁላ የሚያስገባውስ ምን አርጉ ነው? ታግ ደግሞ ዩት ተመሳሳይ ታግ እዚህ ጋር ምንድነው? አይ ዶንት ኖ እንደዚህ ነገር አታርጉ ሚስሊዲንግ ነው። እና እንደነዚህ ታግ ዲስክሪፕሽን ታምሌንም ሊሆን ይችላል ታይትል ሊሆን ይችላል እንደነዚህ ነገር ከመጠን በላይ አንጠቀም። ታይትላችሁ ሌላ፣ ዲስክሪፕሽናችሁ ሌላ፣ ታምሌላችሁ ሌላ ማይገናኝ ከሆነ ሌላ አንድ ሪሰርቸር ያስቀመጠው እዚህ ጋር ምንድን ነው ይት በጣም በርከት ያለ ስጽፉ ለኢንጂኑ ራሱ ኢንጂኑ ስላችሁ ለሲስተሙ በጣም ያስቸግራል። ከቻላችሁ ከ20 በላይ ታግ አጻፉ። ከዛ በላይ ከሆነ ምንድን ነው ብሮስ ያደግ ራሱ እርስ በራሱ እንደሚጋጭ ነው። እና አታብዙ ስጽፉ ደግሞ 20 ይሁን 30 ይሁን የሆነ ችግር የለውም፣ ግን ከታይትላችሁ ከዲስክሪፕሽናችሁ ጋር መሄድ ነው። ካለዚያ እናንተ ስለ ዜና እያቀረባችሁ ስለ ቲክቶክ ዜና እያቀረባችሁ ስለ ሎሚ ጥቅም ምን ያደርጋል? ስለ ሎሚ ጥቅም እያስተማርኩኝ ስለ ቲክቶክ መጻፍ አያስፈልግም። እና ምንድን ነው ቦሪንግ ነው የሚሆነው። ቦሪንግ ፕሊዝ እዚህ ጋር መጽፋችሁ አንዳንዶቹ እነዚህ ከሪሰርች ያመጣኋቸው ነው። ሪሰርች የተሰሩ ነገሮች ያመጣኋቸው ነው ማለት ነው። እንግዲህ እንደዚህ ከመጣ ምንድን ነው የምታደርጉት? አሁን የተናገርኩት በሙሉ ትቀርፋላችሁ። ዲስክሪፕሽናችሁ፣ ታይትላችሁ፣ ታጋችሁ ታስተካክላላችሁ። ለአንድ ወር ነው የሚቀጥራችሁ። ከአንድ ወር በኋላ ምንድን ነው ሞኔታይዛችሁ ይመለሳል። የምንም አይደለም፣ የሜታ ዳታ ነው። ታምኔላችሁ እንደዚህ ኮተት ነገር እንደዚህ የጻፋችሁት ካለ አጥፉ። ፕሊዝ ሞኔታይዝ ያልሆናችሁ ሰዎች ካላችሁ ከአሁን ሰዓት ጀምራችሁ ተጠንቀቁ። እና ተጠንቀቁ ልላችሁ ፈልጋለሁ። የዛሬ ይህን ይመስላል። ከኔ ጋር በነበራችሁ ቆይታ አመሰግናችኋለሁ። ደህና ሁኑ። ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። ላይክ፣ ኮሜንት፣ ሰብስክራይብ እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሆኑልኝ። ባባይ